የምትመለከቱት ሳይፉ በኤቢኤስ ነው። በእያላችሁ በጥሩ ጊዜ ነው የምንመኘው። የፍታችን ዳር 7 እና 8 በሚሊኒየም አዳራሽ ኢምፓወር አዲስን ይዛ መጣለች። ለአመታት በዋሽንግተን ዲሲ ነበር፣ አሁን ኢትዮጵያ። እንኳን ደስ አላችሁ። ዳር 7 እና 8 ሁላችሁም ተጋብዛችኋል። ወዳጆቼ ቴሌቪዥን ፕሮግራም አዘጋጅ ስለታወት በጣም ደስ የሚላችሁ ሄለን መስፍን። አዎ ሄለን ሾን ሞቅ አርጋችሁ ተቀበሉልኝ። ሄለን ወደ መድረኩ። Yes. ፋንደና መጣሽ። ፋንደና ቆየኸኝ። ዋው ዋው። ለኔም እንዲህ አልተጮህም እኮ። መቼ ነው ለኔ እንዲህ መጮሁት? እስኪ ለኔ። Thank you. አይሽ ታያል። እንዴ በጣም ነው የሚወዱሽ። Thank you. እኔም ወዳቸዋለሁ። አዎ። ዋው። ስላየሁሽ በድጋሚ በጣም ደስ ብሎኛል። እኔም እንደዚሁ። Thank you ስለተቀበልከኝ። እንደዚህ ሞቅ አድርገህ ስለተቀበልከኝ እንደዚህ ደስ በሚል ባንድ ደስ በሚል ኦዲየንስ አመሰግናለሁ። አዎ ሄሊ እንግዲህ ብዙ ጊዜ ያንቺ ሾዎች መልክታቸው ጠንከር ያለ አይ ነው ትንሽ ሪሰርች የሚፈልግ ትንሽ አይደለ ትንሽ ይፈልጋል ትንሽ እኛንን ዝም ብለን ያው ሆ ሆ ሆ ግባ ምናምን የሚለኝ እሱ ነው። ሁሉም ይጠይቃል በየራሱ እንጂ አይመስለኛል። እንግዲህ ነው ግን በጣም ብዙዎች የሚስማሙት በሰል ያለ አቀራረቡም በጣም አዝናኝ የሆነ ሾ ነው። እስካሁን እንዴት ነው ያልተሸለመው ሲሉ ነበረ። እኔ አመቱ ምርጥ የቴሌቪዥን ፕሮግራም ብየዋለሁ። ሄለን ሾ ነው ተገባ። ታንክ ዩ ሚኒስትር። እንግዲህ ምንልስጥሽ አይ ሚን ምን ለሽልማት ከሰራን ልንሸወድ ነው ማለት ነው አይደል? የምንሰራው በአላማና በመናምንበት ነገር ስለሆነ ሰው እኔ ከነሱ ኩል እየተማርኩ ስለምሰራው ደስ ይላል ነው ማረገው። በህይወትሽ ከተሰጠሽ ለየት ያለ ነገር ከህሊናሽ የማይጠፋ ምንድነው? ኦ ዋው እሱ ከባድ ጥያቄ ነው። ከህሊና የማይጠፋ እግዚአብሔር የሰጠኝ ማለት የምፈልገው እንግዲህ ቤተሰቦቼ ነው አይደል እንዴ? ቤተ ሰላም ቤተሰብ ሰላም ከሆነ እሱ ትልቅ ጊፍት ነው። አንተ በነፃነት መስጠት ትችላለህ አይደለ? ሳይሽንስ እንደዛ መሰለኝ እንግዲህ ለኔ። ስለዚህ ልጆችሽ ባለቤትሽ ላንቺ የተለየ ከእግዚአብሔር ሰጥቶሽ ስጦታ ነው ማለት ነው። አዎ እናትና አባቴ ምን ነው ዘመድ ሁሉ እንዴት ነው አንተን ማን የሚያደርግህ? አመጣጥ የመረጥካቸው አካባቢ ያሉ እግዚአብሔር የሰጠህ አንተ መርጠ የሰበሰብካቸው ቤተሰቦች ናቸው አይደል? እነሱ ይመስለኛል። ለየት ያለ ነገር ማለት እንግዲህ ብዙውን የወጣትነትሽን ጊዜ ያሳለፍሽው አሜሪካ ነው። አዎ በስንት ዓመትሽ ነሽ? ወደ 17 17 አዎ ሎንግ ታይም አይደ? ትልቅ ጊዜ ረጅም ጊዜ። አዎ አንቺ አሜሪካን ስትገቢ ፕሬዚዳንቱ ማን ነበሩ? ኦ ልክ እንደገባው በትንሽ ወራት ውስጥ ፕሬዚደንሻል ኢሌክሽን ነበረ ካስታወስኩኝ። ፕሬዚደንት ክሊንተን ሲመረጡ ነበረ። ልክ በቃ ቡሽ እየወጡ ቡሽ ነምበር 1 ክሊንተን እያለ ነው የገባሁት። እንግዲህ አት ሎንግ ታይም ኡ ይወላችሁ ረጅም ጊዜ። በጣም በሚገርም ሁኔታ ደግሞ አሁን በዚህ ሳምንት አይደል የሚደረገው የአሜሪካን ምርጫ? ኖቬምበር 4 አዎ ሁለት ሳምንት በኋላ። እና አትመርጭም ማለት ነው ወይስ ለምርጫው ትደርሻለሽ? አብሰንቲ ባለት አለ። እኔ እዛ እንደማልሆን ስላወቅኩኝ ይሄ እንግዲህ ትልቁ ጊፍት አሜሪካን ሀገር ያለን ይሄ ነው አይደለ? በድምጻችን ማሰማት ነው። ስለዚህ መርጬ ሜል ማድረግ ትችላለህ። እኔ ዲሲ ሬዚደንት ነኝ። እሱን ስራዬን አጠናቅቄ ነው የመጣሁት። ግን አሜሪካ ለሴት ፕሬዚዳንት ዝግጁ ናት? አይ ዶንት ኖ ለምን እንዳልሆን እኔ አይገባኝም። የካምላን ደግሞ ትንሽ ለየት የሚያደርገው አንደኛ ጥቁር ናት፣ ባይሬሻል ናት፣ ህንድና ጥቁር አባቷ የጀሜካ ሰውዬ ነው። እሱ ራሱ አንዳንዴ ሰው ይቸገራል ራሳቸውን በዛ ስለማያዩ ይመስለኛል። ለእኔ ግን አይ ሆፕ ሺ ሃዝ ጥሩ ቻንስ አላት ብዬ አምናለሁ። እንግዲህ የራሴ ማይ ፐርሰናል ቮይስ ማለት ነው። ያው እንግዲህ ምርጫ ነገር እናንተ ሀገር የሚያስቀናኝ ዝነኛ ሆነሽ እገሌን ነው የምደግፈው እገሌ። አሁን በቀደም ዕለት አሸር የሚባለው ዘፈን ካሚላ ሃሪስን በቃ ምረጡ ብሎ ወጣ። አስበሽዋል አፍሪካ ውስጥ እንደዚህ አይነት ነገር ብታደርጊ የሰውየውን ዘፈን ከፖለቲካ አቋሙ ለይቶ ማየት ይከብደናል። ስለዚህ አሁን የሪፐብሊካን ሰዎች ይላሉ አሸር ትራምፕን ስላልመረጠ ዘፈኑ እንዳትሰሙ ይላሉ ማለት ነው።
لكارلم لمن مساله اندو بتام اجينست بتام مدفو نغر ميارك سو كانتا بليف سيستم غا بتام يميغاج نغر ميادرغ سو اسكال هون ادرس اسون اتسموت كل سو عالمن اندو تلك مياراغاتن اغزابير لنيا يسطن ستوتا مرجعا نو سلازي غلسبوچ راساچون مرجعا اكسبرس مارغ مچال اللباچو بيامنالو سلازي اسو اندزي سلامرطه طلوت ميبال نغر يو نو ايديا با ايديا بنغاج يشالال بسو بسو كم نقاج يامنالو عدلا ملسو انديت نو ياسكيرا I don't know that's American politics America بس اندي ورز نيام سنمطاكو بسلي على قال متيق كقدم ايتوبيا بريزيدنت كويزرو سالور قال كشال انترفيو ودداچوت انديت نبر ያየው ነበር ፎቶ ላይ ቁጭ የት ነው ቃለ መጠይቁ ሶ ይሄ የሳቸው ሬዚደንስ መኖሪያ ቤታቸው እና መረጡ ምርጫ ይሄንን سنዘጋጅበት ቤታቸው ቢሆን ደስ እንደሚል ሁለታችንም ተስማምተንበት ሳቸው ፈቃደኛ ሆኑ በቃ በጣም ደስ የሚል በጣም you know comfortable የሚያረግ surrounding ላይ ያለው ምች አርቱ ዴኮሩ ሳቸው ግርማ ሞገስ አንድ ላይ በቃ ኢትዮጵያ ምሽት በቃ እንዳለ አዎ አዎ ጋርደኑ የሚያምር ከቃለ መጠይቅ በፊት ያወራችሁ ይታያል አሁን እዚህ ጋር ምን ምንድነው የምትባባሉት እየተቀበሉሽ ነው በጣም እኔ የወለሳቸውን በጣም የማደንቃቸው ለብዙ ጊዜ እንግዲህ አንድን ሰው ማንነት የምትመለከተው በትንሽ አመት ስራ ወይም በመናም ሳይሆን በእነቶ ታለቲ በህይወታቸው ምን አይነት ሴት ነበሩ የሚለውን እኔ ለብዙ ጊዜ ከዚህ ኢንተርቪው ለመዘጋጀት ከመጀመሪያ በፊት በጣም እሳቸውን ስለሳቸው ከታተል ነገር ነበር ስለዚህ ይሄንን በጣም የጠበቅኩት ነገር ነበር ስተዋወቃቸውም ሳገኛቸውም እሳቸው አቀባበላቸው በጣም ደስ የሚል ነበረ ለኔ you know ትንሽ ነርቨስ ነበርኩ እነት ለምንናገር ምክንያቱም ትልቅ ሴት ናቸው ትልቅ ኤክስፒሪየንስ ያላቸው ትልቅ የተማሩ እና ሰው መጀመሪያ ለማለቀው ማይክሮሽ ነበር ይሄ ትንሽ ነርቨስ አዎ አይ ዋስ ላይክ ኦኬ ሄለን ጌት ቱጌዘር ነገር ብዬ ከዛ ገባሁኝ ግን እንደገባው እሳቸው በጣም ፐርሰናብል ሰው ናቸው ኢሚዲየትሊ ካልም እንዳረግ እና በብዙ ነገር መግባባት ቻለን እሱ ደስ ብሎኛል በጣም በጣም አከብራቸዋለሁ ዋው እንግዲህ ቀድሞ የኢትዮጵያ ፕሬዝዳንት ነበሩና አግብጃ ነበር በላሽ አው ምግብ እንዴ በደንብ ሳቻ አዘጋጁትን ቅርጥም አርጌ ግን እንዳልሳሳት የትኛውን ሹካ የትኛውን ምን አርጌ ራሴን ተስተካክዬ በደንብ ጋበዙሽ ማለት በደንብ አው she was lovely በጣም ሳቸው ከነገሩሽ በጣም የገረመሽ ያው ቲቪ ላይ ቀረብነው ያቀረመ የተነጋገርነው ነገር ነበር ከዛ ውጪ ግን እንደውሳቸውን ማንነታቸውን እየተረዳው በመንነጋገርበት ጊዜ ትንሽ እኔ እሳቸውን ኢቭን ሞር እንዳከብራቸው ያደረገኝ ምንድነው ልጆቻቸውን ራሳቸውን ያሳደጉት እሳቸውን ያሳደጉት እና ለኔ እንደዚህ አይነት ትልቅ ኃላፊነት ስራ ያለበት ቦታ ስራቸውም ጋር ሲሄዱ ቻሌንጅ እየተደረጉ ነው ቤት ደግሞ ይሄንን ሁሉ ኃላፊነት በራሳቸው ብቻ መሸከማቸው ለኔ መጣ ትልቅ እንዳደንቃቸው ምክንያቱም ያስ ቤተሰብ አለ ግን ቲቢ ፕራይመሪ ኬር ጊቨር ሆነ ብቻህን ምታረጋው ነገር እኔ በትዳር ላይ ሆኜ ነው ልጆቼን እንግዲህ ማሳድገው እየተጋገስኩ ግን ብቻቸውን ልጆቻቸውን ለሚያሳድጉ ሰዎች በተለይ ደግሞ ትልቅ ኃላፊነት ወስደው ራሳቸውን እንደዚህ አድርገው በየቀኑ በትግል እንግዲህ እናት ሆነ ልጆችን ጥለስትወጣ የሚሰማህ ነገር አለ እሱን ሁሉ ያሸነፍክ እንደዚህ አይነት ቦታ የደረሱ ሴትን ሳይ እኔ ኢቭን ሞር እሱ እንዳከብራቸው አደረገኝ ማለት ነው እና ለብዙ ሴት ምሳሌ ማለት ነው ሁለት ሆኖ አባትና እናት ሆኖ እንኳን ከባድ ነው እንኳንስ አንድ ሆነ እንደዚህ አይነት ኃላፊነት አንዴ ትራቨል ማድረግ ይኖርብሃል ትመጣለህ you miss so many things ከልጆች ህይወት ላይ እኔ you know I cannot ይገባኛል እሱ ነገርና ኢቭን ሞር አደነኳቸው እንደዚህም ደግሞ ኦፕን ሆነው ይሄንን ነገር መናገራቸው ምክንያቱም ለሴቶች ያላቸው የሴቶች ይሄንን ነገር መወጣት ይችላሉ they can የሚለውን ነገር ኮሙኒኬት መናገር ፈልገው እንደሆነ ተሰማኝ ነው ዋው so I thought በጣም ደስ ይላል እኔ ሄለን ነገርሽ አንድ አንዴ በቃ ዝም ብየሳስብ የምትሞክሪያቸው ነገሮች ይደንቁኛል ለምን ማለት ደፋር ነሽ ደፋር ነሽ ሞክራለሁ ትንሽ በየትሻው የምትፈሪው ነገር ምን ማድረግ ነው አሁን የሚያስፈራሽ ነገር ሶ ትልልቅ ፎቅ ነገር አልወድምና ለኔ ዚፕላይን ማረግ እምጥጦ ፌብሩዋሪ ላይ መጥቼ ይያለ አንድ ደፋር ጓደኛለችኝ ካልሄድን ብላ ከዚህ ቤት አርጋዋለሁ ግን በቃ አምላኬ ሆይ እንደው አሁን አንድ ነገር ቢሆን እዚህ እንደው ምን አንቀልቅሏት እዛ ላይ ወጣች እንደው እዚህ አርፋ ብትቀመጥ ነው እኮ የሚሉኝ ግን የራስ ጉዳይ ብዬ አደረኩት
دستی لالند نگر کار کوس که تارگون اونجی که زا او یال پیچ ارس کوت این دست اوی اسکی به ویدیو لاسایی اچ اوی دستی لال این تو کال مکرر چی تندی آهم متاجر تو آیه؟ من کو مجبوره دفترانه بره. لک یهونه من هیچ. وای. مجبوره لای سوان کرد تو آسونن دالاس دیانه گت میه چه هتین کارلوت خاطر نیست مجبوره لای اینجی چه کنه برانه تلو من نه. یاسفرال نه ایرون نگیدی میسن تو چاچون داره گاچو ثلاکم یاسفرال گن آن دنگر کارکو و حالا دزاینت نگر وگ سمتی سمهال لیلام نگر مارگ ممکرش لالو تلاله. دستی ما هونی آنی مارات رو تو سلی نیگو بز روچ هنی من آمن اتلریک هنی سای هون آن دنگر چالنچ هونه نگر گول سه درکی استی لیموکروبی راست این چالنج مارک فلگاللو. So I think ایمان نمیشه بزوسوم میاره گونه گرمی. بزوق علامت ایک آرگشال. اسکال منی هال کلمه دیگه. او اسرارت تامت بگر ماتش. آه قاند قاند اسرارت تامت سلام درسه. اسرارت تامت. بزنگ دینه سنت دیگریچ آنکم چه مربی است سوالو مکناتم کم تامت آوسو بامولو بزوت مارالیگد که تمارو سو بچاریم. Every day he was at choost, but gil yemial fusa wuj, cancer survivors. Ma at nagar yemisa wusa wuj chalu, but nish ak ma cho tillik nagar misa wusa wuj, kan nasullu mittammaro nagar allena. Laka, wuzu degree cham reallu yeno masu wuhin program sa sarap. Rasu yetila yusa wujin silem utagin, nasullu mthiyot. Ahunum kubba program ish empower adisim, masay tifalak shu suni maslinga. Aw. Anchi agin tashwar, leila hu mindiaganyo mammanyat libali chila. Likkino min masal ihe, گیزی سعندی تیوی لاین دال کو بزونه گروچن نگاروالم بیزنس لیدر سیمت آلو یت اینا سو و چیمت آلو گیدی نیستی تو چوبه تنو دالن سکین کر میاستم رو سهولو سویمت آل عدلا اندیت نو تری نزین سو وچ فیلا فیت اسم من گناهی بتن مدرک باتی وی چاک من لعچو نزین سو وچ سب سب بادرگن باندگن اینان بیزنسن career development and does you back ayet lay you naga hasawochin you know wibetinim ndal no lewet atochin betale zi ahun sinnamataw bo hulet kan argen no amerika nagar and kan no saturday no yemiulo betam pak minnaragaw nagar no zi gin sinnamataw hulet kan allen qadami na hud sidar 7 na 8 betam yetezagajen no lahallo zigiju هلن بتاعم عند فوت وايتشي انتوت او بفيتي مسلينيال قتال تشكمش واو بسمع تستوشوالش اسو عندي او لونج تايم اغوستي كاباتي غا نبرن انداوم اباتيم نبر وندميم نبر اي ثينك بالبيتيم نبر مسلين انا ساياچو سيتوچو امين لبي ني تسبرو لمن اني you know تنكر يالكو يعني انداوم تنش كبدتم نبرين يا يو راسي اهون ايهنن انچت اني بفصوم النكاوم انزي سيتوچ كن بزا قطنتاچو بزا دكمتاچو تشكمو سيواطو بقلبي سبرالنا አንዷ በተለይ እርጉዝ ነበረችና እንዴት ነው ይሄ ነገር የሚደረገው ይስቲል ሞከረው ሰይፉ አንተ አትችለው ምን ነገር ነው ማለት ነው አይ ዶንት ኖ ሃው እንዴት አርገው ደስ ብሎኛል አሁን ብዙ ለውጥ መጥቶ እነዚህ ሰዎች አሁን ስራ ላይ እንደተሳተፉ ለበጣም ለውጥ እንዳለ ያለው እንግዲህ ያኔ ቀይቷል ጊዜው አሁንም ግን እንደዛ እንደሚያረጉ አቃለው it was በቃ ለኔ የተለየ አክብሮት የተለየ ወአምላኪ ሆይ ለካህም አለ የምትለውን ነገር ነው ያሳየኝ እንዳልሽ ነው ምናልባት እዛ አካባቢ ሊቀየር ይችላል በላው ኢትዮጵያ በብዙ አካባቢዎች ይሄንን ተመሳሳይ ህይወት የሚገፉ እናቶች አሁንም አሉ አንዴ በፍጻፍ ኮርስ እና የነሱን ህመም ነው ማውቅ የፈለግሽውና በጊዜው የተሰማሽ ነገር በጣም አሳዛኝ ነበር አዎ እሱ ልክ ነው አሁን ኢቭን ለፕሮግራሚም ስዘጋጅ ነው ማለት አይ ኖ እኔ የኔ ህይወት ለየት ሊል ይችላል ነው ውጭ ሀገር ነው የምኖረው ልጆች ተምሬያለሁ ዋለኝ ተመችቶኛል ግን ሁሌ ሳስብ ጌስቶችን እንላቸዋለሁ ቁጭ ብለን ከመቅረባችን በፊት ራሳችሁን እንላቸዋለሁ ኢትዮጵያ ውስጥ ወስዳችሁ ምንም አክሰስ ለሌላቸው ሰዎች ዩ ኖ ሪሶርስ ማግኔት ለማይችሉ እንደኛ ወጥተው የሚፈልጉትን ነገር አርገው ከዚህ ለልጄ እንዲላርግለት ለቤቴ እንዲላርግለት ለኑሮዬ እንዲላርግለት ለማይሉ ሰዎች እነሱ የሚመለከቱናልና በእነሱ ቦታ ራሳችሁን አድርጋችሁ ምን ብሰማ ህይወቴን ይጠቅመኛል ብላቸው አስቡበት ብዬ እናገራለሁ ለምን አንዳንዴ ኢትስ ዲፊኩልት በጣም ከሱ ኑሮ ዲታችድ ሆነ ስትኖር ለትራሳው ትችላለ ግን ሁሌ ላለው አምላኬው እሱን ነው ማስቦኔ እንደው እንደኔ አይነት ሴት አሁን በኔድ ሚ እንደኔ አይነት ሴት ሀገሬ ውስጥ ብንኖር ምንድነው ህይወቷን ለየት አድርጋ እዛ ችግሯ እዛ ስቃይዋ ላይ ህይወቷን ትንሽ ለወጥ ባለ መልኩ መመልከት የሚያስችላት ኢንፎርሜሽን ምንድነው የሚለውን አስብበታለሁ ማለት ነው that's how I see wow I don't know እሺ wow
ልጆች ሻደጉ ያየው ነበር በጣም በሚገርም ሁኔታ የቴሌቪዥን ፕሮግራም አዘጋጅ የሞን ፍላጎት አይተሽ ወንዱ ላይ አየሽበት No. I would do television. Like a business. And down, guadagnochu, siaku, like Instagram, lime and amen, you know, some sweet meat, but some sweet, yeah, Catholic, which is known, beyond which some sweet, no, no, discover other rogut, Instagram page. Ah, but like, mom, how's lunch, aluminum and nagger? Now, so it's just when I'm interested, lom le gym, you know, yaraswan, say it's a gym, that's all. They're not into TV. At least TV line has Oh. Aun nante bet television kafatal? Of course. No. Kafatal la weekend line most la wend lji betale weekend line. Na kelzochesh gat yerasshin shway teshtaqyalesh? No. Yikirta lemin endeza andemil linger masale. Andenya አዎ አንዳንድ ስፔሻል የሆነ ነገር ሲሆኑ አሳያቸዋለሁ አሁን ለምሳሌ ብረስ ካንሰር አዌርነስ ሾው ስናደርግ እህቴን ስለማነሳት ማዘርስ ዴይ ሲሆን ስለናቴም ስለአባቴም ስለምናገር አሁን ደግሞ ፈርስት ጀነሬሽን የምንለው ነው በቅርብ የሰራሁት ኔክስት ዊክ የሚታይ ፕሮግራም አለ እሱ የነሱን የሚመለከት ነገር ሲሆን ዩቭ ጋት ቱ ሲ ዲስ ብዬ ልከላቸዋለሁ ኦማም ቆንጆ ነው ወይ ምናምን የሚል አስተያየት ሰጥኛል ግን ያው የነሱ የአሁኑ ጀነሬሽን ዩ ኖ የራሳቸው ነገር አላቸው ትንሽ እንትን ያደርጉሃል ልጆች መሬት ላይ አስቀምጠዋል እና ጥሩ ነገር ነው ኧረ እኛን እንደ እኛ ተመችቶ ሄሊ ብረስት ካንሰር ላይ ብዙ ጊዜ በጣም ተሳታፊ ነሽ ካሁን በፊት እንደነገርሽኝ ተያያዥ ታሪክም አለ ምናልባት አዲስ ተመልካች ነው እዚህ ፊት ለፊት የማየው አስታውሻቸው እስኪ አው ብረስት ካንሰር እንግዲህ ታላቅ እህቴ ስል ዩ ኖ ካንድ አመት ተኩል ምትበልጠኝ ታላቅ እህቴ በብረስት ካንሰር ነው ያጣናት 12 አመት ሆነው አሁን እና ከዛ በኋላ በየአመቱ ብረስት ካንሰር አዌርነስ ሾው እናረጋለን እንግዲህ ይሄ ለምንድን ነው ስናቅ ትክክለኛ ውሳኔ እንወስናለን በማለት ነው አሁን እህቴ ምታቅሰው ነበረች ግን ለልጆቿ ጊዜዋን ሳክሪፋይስ ከማረጋው ለኑሮዋ ከመራራጣ የተነሳ ራሷን ቼክ ሳታደርግ By the time doctors discover siyaragut canceru tilik nebere betam spread argo nebere ingidi indezi yemiaksaw lai indi aynet neger kederese minim ma rasachon maymeremru seitu hetochachin min yahel bezi rasachon balemawek yigodallu lijochin natachon yatallu bondochim lai indandi dersal gin babzaanya hetochachin no miyataqawna lemin natachawallen inezi hetochachinin bemalet beyamatu sarallaw yaw ziya bezi amet izi selahon kuin እንትን ዋክ አለ ብረስ ካንሰር ዋክ ብርታትሽ ብርታቴ የሚባል ዋክ አለ ዛድርጌ ነው ጣው አዎ እና ሶ የአለም ፍሬ ፒንክ ሃውስ የሚባለው ለሱ ቤነፊት የሚያደርግ ነው ዛህቶቻችን የሚረዱበት ነውና ስለዚህ በቃ እንግዲህ ይሄንን ሆፕፉሊ ለኔክስት ኢየር ይሄንን ድርጅት እየተከታተላችሁ እዚህ ሆናችሁ እናንተም ሰፖርት ታደርጋላችሁ ብዬ ተማመናለሁ የሚጡት ካንሰር ያው የሄለን እህት ያጋጠማትም ይሄ ነው ከዛ ልክሷ በሄደችበትና በተመረመረችበት ሰዓት ህመሙ ኦሬዲ ተሰራጭቷል እና ማዳን እህትሽን አልተቻለም እና አሁን ሌሎችን በማዳን እህቶች ወገንሽን የጡት ካንሰርን መበቀል ትፈልጋለሽ ማለት ነው yes በሁሉም በተለይ ደግሞ ሰው የሌላን ሰው ኤክስፒሪየንስ ሲሰማ ራሳቸውን በዛ ኤክስፒሪየንስ ማየት ይችላሉና ምናቀርባቸው እንግዶች ሰርቫይቨርስ ብዙ ጊዜ እንዴት ነበር አንቺ ስታልፊበት በዚህ ጊዜ የከበደሽ ነገር ምንድነው በምን በኩል ሰው ቢረዳሽ አንቺን ጥሩ ነበር እንደው ግን እንዳትረሱኝ አሁን ከህቴ በፊት በፍጹም ማሞግራም ትዝ ብሎኝ አያውቅም ነበር አሁን ግን በፍጹም ቀኔን አዎ አላሳልፋትም እንደውም ነርቨሶኛ አንዳንዴ ሁለተኛ ጊዜ አድርጉኝ ቴስት ላለሁኝ ጀስት ዩ ኖ ደንስ ማስ ነው አላወቅንም ምናምን ነገር የሚሉት ነገር ሲመጣ ሴቶች ደግሞ ለራሳችን አድቮኬት ካላደረግን ለራሳችን ኖ መርምሩኝ ይያልን ካልገፋን አንዳንዴ በቃ እሱ ከደናነሽ ምንም አያስፈልግም ልትባል ትችላለህ ሰው ይሄ እንዳልከው ለኔ አሁን እንደ ጦርነት ምን ዋጋው ነገር መሆን አለበት ይያስባሉ መልክቱን ተቀብላችኋል በቪዛ ወይም በማስተርካርዶ የኢትዮ ዳይሬክት አፕሊኬሽን በመጠቀም ከ5 እስከ 1000 ዶላር በነፃ ገንዘቦን በብራን ፍጥነት ይላኩ አገር ቤት ያለው ያህል በኢትዮ ዳይሬክት የኢትዮጵያ ንግድ ባንክ ባቀረበልን ኢትዮ ዳይሬክት አፕሊኬሽን አገር ቤት እጅግ ቅርብ ሆኗል በዩቲ ያሳለፍሽው በጣም ማትረሽው እግዚአብሔር ሁለተኛ እድል የሰጠሽ ህመምና አጋጣሚ አለ አደጋ ሊሆን ይችላል Oh my gosh, I don't know. እንዳልኩ እኔ ህይወቴ ተቀየረው ከህቴ ሞት በኋላ ህይወቴ ተቀየረዋል። በኔ ላይ እንደደረሰብኝ አርጌ ነው ማስበው። ስለዚህ ምንድነው አንድ ነገር ህይወትሽን ለወጠ ብትለኝ አሁን እናቴን ያለፈው አመት ነው
ወደ heaven የሄደች ማሚዬ እንደ እህቴ እና አንድ እናት ነኝ አለ ታዝናለ ግን ያለ እድሜው ደሞ አንድ ሰው ሲሄድ አምስት ልጅ ጥሎ ሲሄድ እሱ የሚመጣው ከሱ ጋር የሚመጣው ስብራት አለና ለሱ እኔ ጋር ባይ እኔ ባልሆንም እሱ ህይወቴን ቀየረኝ ብዬ አስባለሁኝና ከዛ በኋላ የምሰራው ስራ ሁሉ ተቀይሯል ብዬ አምናለሁ። እነቱ ለመናገር እነዚህ አይነት አጋጣሚዎች ብዙ ያስተካክላሉ። አዎ እንዴ ይቀርጽዋል ችግር ማይቀርጽው ሰው አለ እንዴ ግን ሰው ተቀባብተ ዘንጠ ምናምን ስትወጣ ሁሉ ነገር በላይ ባልጋ ላይ የሚባለው እንደዚህ ይመስላል ግን አይደለም በየህይወታችን ውስጥ ጉዳት አለ የሚሰብሩን ነገሮች አሉ ህመም ሊሆን ይችላል ቢዝነስ ከስረን ሊሆን ይችላል ቤተሰብ ላይ እህትና ወንድም ተጣልተ ሊሆን ይችላል ብዙ በየቤቱ ማአት አይነት ጉዳ አለ ፓቨርቲ ራሱ ድህነት ራሱ ይሄ የሚጫን አይነት ድህነት ከባድ ህይወትን የሚያተራምስ ነገር ነው አይደለ ስለዚህ ሁሉ ሰው ያልፋል በችግር ይቀርጻል ማንነት ብዙ ጊዜ ብዙ ችግረኞችን የሆነ ቦታ ከደረሱ በኋላ እንዴት ነው እዚህ ደረጃ ላይ ደረስከው በምን አይነት አስቸጋሪ መንገድ አልፈ ሚል ጥያቄ ጠይቂያለሽ አዎ በጣም አንቺስ በምን አለ ኦ ለሚ ታዩ ሰው አሁን እኔ አሜሪካን ሀገር መጀመሪያ ሲሄድ በጣም ያኔ እንግዲህ ብዙ ጊዜ ቀደም እድሜን ስታወራ ነበር ከብዙ ጊዜ በፊት ነበርና ያኔ ከፌስቡክ አሁን በተለይ አሁን ጊዜ ጀነሬሽን ብዙ ላይ ላትረዱ ትችላላችሁ እኛ ያኔ ስንሄድ ፌስቡክ አልነበረ ኢንስታግራም ትዊተር ቲክቶክ አይ ሚን ኤቭሪቲንግ ስለ አሜሪካ አትሊስት እኔ አወኩት ሙቪ ላይ አየሁትና የመሰለኝ ነገር በሙሉ ኤስካሌተር ወጣ ኤስካሌተር ወርደ በቃ ተበልቶ ተጠጥቶ ተበልተ ሃምበርገር በልተ ዘንጠ ዓለም ባለም እዛ ስደርስ ላይክ ኢት ዋዝ ጀስት አ ሩድ አዌክኒንግ ማለት ትችላላችሁ ምን አንደኛ ለመጀመሪያ እኔን ከቤተሰብ የተለየሁት ቦርዲንግ ስኩል ገብቼ ነበር በመሃል እዚ ጦርነት ተጀምሮ you know ቤተሰቦቼ ከባድ ሁኔታ ላይ ነበሩ በዛን ጊዜ አልተፈተነ ሰው የለም አይደል በየቤታችን እዚህ ሀገር different things በየቤተሰቦቻችን ጫና ያመጡበት ጊዜ ነውና በጣም ከባድ ፈታኝ ጊዜ ነበር በራሴ ለመቆም በ17 አመቴ ሃይ ስኩል 18 ጨርሼ መጥቼ በራሴ አፓርትመንት ይዤ በራሴ ምን እንደሆነ ሹሮ እንኳን አብስዬ ቤቴ ሳልመጣ ግን all of a sudden rent መክፈል አለብኝ በዛ ላይ ትምህርት ቤት መክፈል አለብኝ በዛ ላይ 3 4 ስራ እየሰራ ገባ እየለፋ በጣም በችግር የምታሳልፈው ጊዜ አለ ምን መሰራሻውን በግጭ ኡ ያልሰራሁት ነገር አክቹሊ ዩ ኖ በጣም አይናፋር ስለነበርኩ ሰይፉዬ በጣም አይናፋር ስለነበርኩ እንደው ምንድነው ከዚ ከሸል የሚያወጣኝ ነገር በየሳስብ አይ ኑ ኢት ዋዝ ዌይትረሲንግ እና ባርቴንዲንግ ስለዚህ በቃ ጥርሴን ነክቼ ኦ ማይ ጋድ እየተንቀጠቀጥኩ እንደዚህ የጻፍኩ ሰዎቹ ሲናገሩኝ ትሬ እየወረወርኩ እንደምንም በቃ ያነሰጋሪ ግዜ አለብሽ ለአው ግን በቃ ደስ አለኝ ለምን ከሰው ጋር መግባባትን አስተማረኝ ስራው ከዛም ትምርት ቤትም ላይክ ዩ ኖ ቢዝነስም ከገባ በኋላ ወደ ቢዝነስ ዴቨሎፕመንት ዩ ኖ ሴልስ ማርኬቲንግ ላይ ገባሁኝ እሱ በግድ ከሰው ጋር ተግባቢ እንድትሆን ያደርጋል አሁን እንግዲህኛ እዚ ኢምፓወር ላይ ካሪየር ዴቨሎፕመንት ብዙ ምን ሰራዋለና ምሳሌ ልስጥ ልክ መጀመሪያ የሰራሁት ስራ የገባሁበት ቦታ አይ ሃድ ቱ ዱ ፕሬዘንቴሽን ማድረግ ነበረብኝና ዲሲን ሪፕረዘንት አድርጌ ለቢዝነሱን ወደ ዲሲ ከተማ ለማምጣት ኮንቨንሽን ትሬድ ሾውስ ላይ ነበርም ሰራውና እነዚህ ካስተመሮች የትልልቅ የካምፓኒ ኤግዚኪዩቲቭስ ናቸው እነሱ ጋር ገብቼ እኔ ዲሲ ማኑ እንደ አይነት ኮንቨንሽን ሴንተር አለ እንደዚህ አይነት ሆቴል አለ እንደዚህ ነገር ከሲቲው ጋር ተግባብተን እንዲያርጉ ይያልኩኝ ስናገር ለነሱ የፕሬዘንቴሽን ስኪሌ በቃ ዜሮ ነበር አንደኛ ያበሻ አይናፋርነት አለ እንደዚህ ብለሽ አወራሽ አውና እንደዚህ የምትለው ነገር አለ አሜሪካን ሀገር ደግሞ በኮንፊደንስ ነው ሁሉ ነገር እና አብለ እንደዚህ እንዲህ ብሎ የሚያወራ ሌባ ብቻ ነው አው እጅ ሁሉ ሲጨብጥ በደንብ ነው ሼክ ማረግ ያለብን አንቺ እስኪ አሜሪካስ እንዴ ማርጋ አሁን እንደዚህ ሄይ ብለህ ሃው ዩ ዱዊንግ ብለህ በደንብ ዩ ኖ የኢትዮጵያ ደግሞ ያክብሮት እንደዚህ እዚህ ደግሞ እንደው እንዲናችሁ ደህና ናችሁ ምናምን እሱ ራሱ የካልቸር እንዴ እንዴ እንደዚህ ነስቼ እዚህ ላይ ወርጄ ምናምን እነሱ and then eye contact ብዙ አታደርግም አይናፋርናት እንድትባል ከዛ ይመን ብራያቲን አጫዋነች እስቲ እንደሷውን እስቲ አይናፋር እንዴ እንደዚህ ትለኝ ነበር ሶ ይሄ አይናፋርነቱ ቢዝነስ ላይ አይሰራምኛ ሀገር አሜሪካን ሀገር ማለት ነው ሶ ክላስ ሞሰድ ክላስ ሳይሆን በመሳ ሰዓት ላይ ቶስት ማስተርስ የሚባል ድርጅት they teach you presentation skill ያስተምራል እንዴት መናገርን ሶፊት እንዴት ማውራት እና አንድ 20 ሰው እንደዚህ ይሆናል ኮንፈረንስ ሩም ውስጥ ነው የምንቀመጠው ተነስተ በራስህ ራስህን መግለጽ ሊሆን ይችላል የሆነ ነገር አይ ዶንት ኖ ቅጣሉ ዛሬ ገረክፎ እንደዚህ ሆነልት ይሆን ይችላል
يعني يقوم كبك أيتن كذا كم جمرة لا ولا تيني على كذا جن بق ريلاكس يادرك يلمرك يلمرك أوني ولا شو تي في نزيارة قالوا لكن بعندشي سوفيت من نجار تشلالو سلزي هي لليلو تشاتشون جدي تسفاي هون لمن عينا فارنين على تشل بتمن دات تلوبيينو ببراكتيس يماي هون نجار لم even the top نزي speakers متايوا تشو business leaders تناعاروش بيجيبوا تاوية تناسومي كومود فرات ساينور باتشوك أرتو عدلهم جن practice عدرجو train عدرجو نو نجن ياس مسلو تال براس هاتشو confidence ون عندن سو يا maybe naturally غوازلي هوني شلال جن باب زاين ياوسهو بلي ممتنو كباتشو عدلس لذي عتفرو بتالي عديس college graduate يون عتشو سرام متجمرو راس هاتشون مستوت لايا يا عتشو practice عدرجو أستمرو راس هاتشون قلص أو براس لينجاري ليلا high school كندا جابو هيلن Tell us about yourself, Silu. Sila rasi shi kini gari. Indeed, no sila rasi menagaro. Bosta, midro ibalo, midro. Mabosta tino na daza. Yeduro ko angkoi karta yola. Mabosta yeduro. Ehe tulit daya ka. Ah, kau mihi. Ganya guranya. Yakabesh. Oh, guranya. Mohon ib mabali no menamen. Ganu adellem. Nasu bat am sila rasa chun dazina in dazina in di. Sawer di safar ni adde kut kazan dazi. Abatin di saral. Natin di hona ani rasin di udallo. You know, susulu thamera yem talfo na garna onna. بنراشن بزي كروينا للالو بامباور اديس راسو ايهن يملكتال ادله ابسولوتلي يمنعرجبت مكنيات لذي نو اهون ببزنس درجه تلك اكونوميك امباورمنت يمنلو بافيليون على ازاي لاي مكاكلهنيا بزنس يالاتشو وبزنس يميجمرو سوتشن كتلايو درجتوش كانو ابرن منسراو انسو لنسو يميون كفاندينجز كونا ماركتينج بيون منتورشيب بيون بزي سرا لاي يميسرو بزو درجتوش يگنالو لنانت انغدي مرجا لماقبل بزي بكل يدو بزي بكل هنن اوقو يمي معلتنا بس تلك يا economic pavilion ولا يندزينات كبزو partnerوش كمان ناقربونه يا career دمو transition مارج ميفلقو كان دسرة ودان دسرة مك أيام ميفلقو university تماروش عهون جنايج الرسو ويم دكموني عهون تلقو ناقرب ثيرين ناقر بزوت أت سرع ميفلقو عدلة إيه هلو أت على تلك opportunity على ومن دناو gig economy لو تعلى عدلة هي مال من مسألة if you have a laptop graphic designer هون اللي هون يشال website designer بتارج ينو architecture لتوان تشل على عالم لا ينانتن لمدي ميفلق ما أت سؤال وأنا أنت نش عن دمو تاجي بيتعلم بزوم يرد أشونا قرالب ندرون دين تاجل رسالة شارق هذا اللب وأنا أنت نش إسكاس تكاك كل كدرس ديزاين سمارت سكون كي نعترو تأتدمو سيموكر ندو بتأمنو مكورة من قدر إسكن نعينه إسكيا عينو درس نونا هي أبليتي كلاشو يراساتشون سراك عالم قراساتشو مفترض تشل اللهشون سلزي يمياسر دواتشو سلزي يمياستمر واتشو سوتش جينالو سيتوتشي توتشين ويبت فاشن سكين كير أي كرم من هذه كرم؟ أستاذ أي كرم؟ يا عند سوينت دم نجيب متأت مزنانات السهول سلزي مرتنا قال قلوا تاتشو ماستاوك أمد فلقو فندرز سلالن ستي كونتاكت هارغون تنش بوتا كرم تنش بوتا اللي يعني بوتا بمياز بزي پروغرام لي مساتف تشلال لاتشو هيلا انديو مز أهفنش هو بنات اني بتا منو Thank you لبال بتام انا بالوغن بتام سونيت لنغره بتام انا بالو مصحف ونت بتلي بايوغرافي دسيلنيال ميموار دسيلنيال اندو بتلي اي سرا وسط سرتو نوراچون نورو سلا راساچو يصافو سوتشن اون اندي مادام بريزيدنتنم اي هوب اندزي اندنسو اينت سرا يسروت مزي هاجر راساچون تاريخ صفولنيا بنانب سنت كنسو نمارال يغليو تاريخاچو بتام ونت نواني يا فيكشن سامر لاي دسيلنيال فيكيشن سوت امنامن بدم اورا انا بالو جن بزو ترست يالله بايوغرافي ما ميمار لايف لايفن هيوتن بقى بدهم بنو اطاطمش متنوري لمثال يعني انوار زيش طوات يمجمري اسراش مندنو او اشي اونت لنناغر سو بدهم سلامش كتنساو طوات بنسا دسي اي نيد ماي كوايت تايم راسي دسي لينال اهون لجوچي سلادغو انددرو مروارات يلبيني ينسو قرص برامن ينسو اه بتام لبزو عمت قرص مسافاك ستارغ اندمان مننات اسون ادرغ نبر اهون كن ياو لجيم بزو بغد تاكاسكسو نو مينساو ياو تينيجر ناغر 17 عمت لج تاقوتالاچو لاجوچ سو اندو يونه ناغر يزو نو ميوطاو سلازي لراسي غيزي وسدالو طوات لراسي غيزي كالو سدكو بقا قانو مول بتلي ودياو سلك كانسا يا هولو سيدرارب بسونا فويد لمارك تنش even 15 minutes بتون تنش quiet time أدركي كذا ودك أني صراحة لو مالتنا مكنياتهم من ما نت سوسي اللبشم ما تفونا غير اللبشم I don't know about that قديلي لو سويش لني من دميلك
ሲወራ ለዛን ይሰማው እሺ ጥሩ ነው ለምሳሌ አሁን በሶሻል ሚዲያ ብዙ ሰዓት ታጠፊያለሽ ሶ ለሚታዩ ችግሩን ያሁን የኔ እንደ ፓብሊክ ፊገርነቴ ብዙ ፖስት ማረግ ነው ሰው ይወዳል አይ ቲንክ ብዙ ፎሎወር ሚኖር እንደዚህ ብዬ ወይ እንደዚህ ብዬ አግሪን በዚያሪ ጌሚካፔን በዚያሪ ጌ በትለጥፍ አ ሚሊየን ፎሎወርስ ሊኖር ይችላል አይደል መንቀፍ አይደለም ሰዎች but i'm saying እኔ ለሱ ስለሚከብደኝ በቃ ብዙን የሾውን ነገር ፖስት አረጋለሁ አንዳንዴ ሰው በቃ ቅርበት ስላለኝ ከኦዲየንሶቼ ጋር ስለቤተሰቤ አንዳንዴ ሼር አረጋለሁ ባለቤቴ ደስ ባይለውም ብዙ ትንሽ ነገሮች ሼር አረጋለሁ ነው የሚለው ነው እሱ he's a very private person ታቃለ ስለዚህ እንደውን አደራ ብሎኛል ስለዚህ አሁን እንትን ብዬ ግን በቃ from time to time ስለልጆች ወይም interesting ነገር ራስ ያደረኩት ነገር ካለ ሼር አረጋለሁ ግን በተረፈ ኮንትሮል ካላደረከው ሶሻል ሚዲያ በተለይ ቲክቶክ ትንሽ የምፈራው ነገር ምንድነው you get lost አይደል ቁጭ ብለ ስቴል ሲር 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 ሰዓቱ ሲያልፍ ማይታወቀህም ሶ እንደዛ ከሆነ ስራ ስለማይሰራ ገደብ like i have an app ስልኬ ላይ አለ ኖቲስ ይሰጠኛል በቀን like አንድ ሰዓት ተኩል ነገር ፓር ፕሮግራም ካረከው ወይ ሁለት ሰዓት ካረከው ልክ ሁለት ሰዓቱ ሲሞላ በቃሽ አቆሚ ይልሃል አሚን ኦፍ ታረጋለህ ግን አቆሚ ይልሃል ስለዚህ ሞክራለሁ በጣም ብዙ ቃል ስራ መስራት አልችልም አለዚያ እውነት ለማናገር አይደለ በፊት ቃለ መጠይቅ ሳረግልሽ አሪፍ ነበር በጣም ደስ የሚል ቃለ መጠይቅ ነበር ሃፒ በርዝዴ ያለሽ ምናምንና ኮሜንቶቹን ሳይ እንደዚህ ወጣት የሆነችው ፕላስቲክ ሰርጀሪ አርካ ነው ብሎ አንዱ ኮሜንት አረገ ሊቹሊ ይችላል ዩ ኖ አይ ቲንክ እስከተወሰነ ደረጃ እንዴት ይልንገረ በዚህ ላይ አይ ቲንክ እንደ ፓብሊክ ፊገር ስትሆን you have to be መረዳት አለበት ሰው የፈለገውን ነገር ሊል ይችላል አንተ ማንነትንስ ካወቅክ ድረስ የምትኖረውን ኑሮስ ካወቅክ ድረስ ስራህንስ ካወቅክ ድረስ speculate ማድረግ የሚፈልገው ያድርግ ደስ ይበላቸው እኔ ግን ማንነቴን አቃለሁ ይናደረኩ የምናገር ህይወቴ ኦፕን ቡክ ነው ለብዙ ሰዎች እንደሚያዩትና so ኮሜንት ላይ እኔ ብዙ honestly positive ሲሆን ሰው ነኝና ደስ ይላል negative ከሆነ ደግሞ ደስ ይበላቸው እነሱ ለጥፈው ያገኙት ነገር ካለ ደስ ይበላቸው እኔ ግን እሱ ላይ you know ጥሩ constructive የሆነ criticism ከሰጠኸኝ ደስ ብሎኝ እሰማሃለሁ ሄለን ይሄን እንዲያስተካኪ እንደዚህ አርጊ last time ያቀረብሽ ሰው ላይ እንደዚህ ብጠይቂ ጥሩ ነበር እንደዚህ ባለመሆኑ ቅር ብሎኛል ለባክሽ አስተካኪ የሚለኝ ሰው ባገኝ በደም ሳይገኝ ደስ ብሎኝ thank you ስለዚህ በየቀበላል ይሄ ግን መሳደቡ ይሄ ጅኒ ጃንካው በመልክህ ላይ በሰውነት ላይ ኮሜንት የሚያደርገው ሰው የራሳቸውን ማንነት ስለሚገልጽ ብዙ ቦታ አልሰጠው ዋው አሪፍ እኔ ተመቸኝ ለካ አሁን ካንች መልስ ነው የገባኝ ለካ ባስተያየቱ በሚጽፋው ሰው ይወና ቃዋለን አንተ ይደርስ በኋላ ገዝልያን አይደል ሰው አይጽፍም እኔ እንደውም ሲያደንቁኝ ነው ቅር የሚለኝ ችግር አለ እንዴ ይላል አዎ ምን ነው ዛሬ አልተቆጡኝም ትላለህ ልክ ሲሰድቡኝ አሹ ብላለ ደስ ይለኛል ላሰይ ቅጣት ትወዳለህ ማለት ነው አዎ አስተዳደግ ነው ኦ ቤት ይሻላል ታዲያ አስተዳደግ ደስ ይላል ምክንያቱም ሳይሽ ፑሽ አፕ ተሰሪያለሽ አንዳንዴ አይ ካንት ምሱ ከበደኝ በጣም ሞክሬ ነበረ በደንቡነት ለመናገር አቸስ አፐር ባዲ ስትሬንግት የለኝም አሁን ብዙ ወክ አረጋለሁ እንዳልኩ ከውሻይም ጋር ለኔ አየርም ለመቀበል ጠዋት ብሬክስ ወስድ እኔ ከስራዬ ውጪ ነው ሰፈሬ ነው ወክ ማረገው በቃ መሳማቸው ብዙ ፖድካስቶች አሉኝ ደስ የሚሉኝ እነሱን እየሰማው ወክ አርጌ አንድ ሰዓት ቤት እገባለሁ እሱ በቃ ሪፍሬሽ ያረጋል ማለት ነው ያ ሶ የግድ መሮጥ እንደ ድሮ ምናምን አልሮጥም ያው ደስ ይለኛል ግን አሁን አይ ዶንት እኔ ማለት በቃ በደንብ አስመረሽ ነው የምትኖሪው ጥሩ ህይወት ቴንክ ዩ ይመስለኛል እንደዚህ ከእግዚአብሔር ጋር አዎ ከእግዚአብሔር ጋር እንደው በህይወቴ ይሄንን ሳላሳካውማ በቃ ምለው ነገር አረ ማአት አለ አሁን እኔ ከወጣት ነኝ አንተ ምን ማለት ነው ገና ስንት መኖርም ምችል ሰው እኮ ስለዚህ እንደው እንደ ህልም ምን አለሽ Oh my gosh, in the helm. Okay. I don't know. አሁን ከዚህ በኋላ የጀመርኩት ስራ እዚህ ሀገር fruit አይቶ ትልቁ ቪዥን ይለዚህ ምን መሰለ ለኤምፓወር የኢትዮጵያ ነገር ብቻ ሳይሆን pan african ብናረገው ደስ ይለኛል የሚለው ቪዥን እሱን ነገር ማሳካት ብቻ ለምን እኛ ውስጥ ብቻ እኛው በእኛ ብቻ ሳይሆን ከውጭም አካባቢያችን ካሉት የአፍሪካ ሀገሮች ጋር ትሬድ ማድረግ ስንጀምር በደንብ የነሱ ታለንት በሙዚቃ ቢሆን በአርት ቢሆን በቢዝነስ ቢሆን በእውቀት ቢሆን እየተለዋወጥን ይሄንን አመታዊ ስብሰባ ትልቅ ቦታ ባደርሰው ለኔ እሱ ትልቁ ምኞቴ ነው በተረፈ ደግሞ እግዚአብሔር ልጆቼን you know በሰላም ጠብቆልኝ እንደ እንደ እናትና እንደ አባቴ የነሱን
نرو مايت بتشل بات أملاني that's my يعني تلك ويشي سنو ده غرام ما هونش بدم منش غرال تاديس ده عم ليش ناتات عرفتي أني عارفش تك أمش يالو نونجي I'm ready بزوري أوي علو مجل جاوج بترقوم سي سنادو بيرو لو تيت الناس كيتو عقاج هونو سي ندف بيتو عندن قدا هولي ووب هونو سي كبلو يك انولو النادارو بليو مكوت سي تاجب اي بي يس فرنيشال يتراتن ناتوكرتو تيت يتابيبان الجسرا امپاور ادیس تلک درجه درسو قالش بتام انگدیه بزوچ گیزیون گیزیو راسو میفلگو یمسلنیال اون بزو وطاتوچ منگد میاسایاچو تلک درجه لا کدرسو سوچ کذا سو ترون نگر قسمو لراساچو اونتو لمناگر اون لزا یمسلنیال کو ترو یالون انقاقی سوچ انداندی بتام ما هون نگر مینگرشنا کونتاو یراق نگر سيموكري تايال مالت لمسالي انكاكينن بلو يما انكاكات سرا ميموكرو سوتشال استني ياسقالا يكا تيك ذات سو دام ياسقال اشي مشي مالت نو اسون او ازي بيا كن مريت يورده بدن بنزا سوتش ازا بوتا لا يدرسو لال درسو سوتش لمداچون يماكافل نو او دي تليلك سوتش ني غابز نو باي ذا وي بزنسم لا يهون كرييتيف سبيسوم لا بيهون يانغ تريل اندينغ اب بانل يانغ تريل بيزرس نلا مالت ك 40 متاچو بتاچو نو ك 30 مت ازي انغدي بزو وطات نو اندو تليلك بروميسينغ سرا يسرو يالو يهي ببزنس بتشا ما ادلم بارتم ليهون يچلال بتلايي تكنولوجيم لا يهون يچلال انسو اون كنسو مسمات لوطاتو تليك نغر نو አደለ ብዙ ብሬክአውት ሴሽን አለን አንድ ደግሞ ለምሳሌ ልሰጥ ያህል ወደ ውጭ ሀገር ሄዶ መማር ለሚፈልጉ እዚህ ሀገር አውጥሩ ዩኒቨርሲቲዎች አሉን ሁሉም ሰው ግን ገብቶ መማር ካልቻለ ወደ ውጭ የሚሄድ ፍላጎት ላለው ሰው ለሱም ደግሞ የሚያዘጋጅ ፕሮግራም አለን ትልቁ ደግሞ ያልነገርኩ ሰይፉዬ ፒች ኮምፒቲሽን አለን ማለት የሥራ ውድድር እስከ 600 ሺህ ብር ድረስ ግራንት አዎ 6 ቢዝነሶች ተመርጠው እነዛ 6 ቢዝነሶች ዳኞች አሉን የን ባለ ሀብት ላይ ዳኞች አሉ እነሱ ይሄ ጥሩ ቢዝነስ ፕላን አላቸው ይሄ ጥሩ ነገር መፍታት ይችላል ብሎ ለሚያምኑት ከ200 ሺህ እስከ 600 ሺህ ብር ድረስ 6 ፋይናሊስቶች አሉ ከነሱ ደግሞ ላሸነፉት የሚሰጥበት ፒች ኮምፒቲሽን አለ እንደ ወጪው 300 ብር ነው መግቢያ መግቢያ አዎ በቴሌግራም ያዋጣል ይወል ለማዋጣት አይደለም ይሄንን ነገር سنዘጋጅበት እኔ ገንዘብ ለመስራት ሳይሆን አላማን አንድ ነገር ሚሽን ኖሮ ስትወጣም ታረጋው ነገር አለ አይደለ ገንዘቡ ሲመጣ ከመጣ መጣ ግሬት ካልመጣ ግን በለሱ አይደለም ይሄ ነገር ገንዘብ ለመስራት አይደለም ይሄን ነገር مناዘጋጀው እንዳልኩ ሄለን ሾ ላይ የምናሳየው ነገር ለሰው ለማቅረብ ለቁም ነገር ሁሉም ሰው ደግሞ ባብዛኛው ሰው ልበል አፎር ዳርጎት በተመጣጠነ ዋጋ በአንድ ቀን ውስጥ የተለያየ ነገር አግኝቶ ቀስሞ ይዞ የሚሄድበት ነገር ለማመቻቸት ለሰው ብለን ነው 300 ብር ያደረግነው እንጂ ይመጥናል ነገሩን ካቨር ያደርጋል ብለን አይደለም ግን ብዙ ፓርትነሮች ይኖሩናል ሰው እኔስ ከመጣው ኑሮሽ ጥሩ አሜሪካ ነገር ጥሩ መኪና ትነጃለሽ ጥሩ ቤት ውስጥ ኖር ያለሽ ማን ነገር ባለፈው ለታቃለ አይደለም እሺ ልገጪ ነበር ባለፈው እግዚአብሔር አውጣ እሺ ጥሩ ኑሮ ማለት ለራስሽ ለቤተሰብሽ አታንሽም እኔ ደስ የሚለኝ ምንድነው እኔ ተሳክቶልኛል ጥሩ ኑሮ ሆናለሁ ስለዚህ ለምን እንዲህ አይነት ትግል ውስጥ ለምን ገባሽ ለምን እገባለሁ ብሎ ሰው በመቾቱ ውስጥ ሊኖር እየቻለ ግን አይ የወገኔ ጉዳይ ያገባኛል ለኔ ተገለጸልኝ ለሌላው ሊገለጽለት ይገባል የወጣቱን ችግር ለመፍታት ይሆን የራስን ትንሽ እየጠጠር ለወርውር ብለሽ ሰላመጣሽ ግን በተመልካቾቼ ስም አመሰግናለሁ አደንቅሻለሁ አዎ ታንክ ዩ ታንክ ዩ ሰይፉዬ ያንተም ደሞ እርዳታ በዚህ ላይ በጣም ላመሰግነ ፈልጋለሁ በጣም እንደው ይሄን አይዲያ ራሱ ገና ስነግርህ ነው በምትፈልጊኝ ቦታ አለው ስላልከኝ ከእንዳንተ አይነት ሞራል የሚገነባ ሰው አጠገቤ ስላለ እንደሚሳካ እናንተም ደሞ ይሳካል አዎ ያ ታንክ ዩ ሰይፉሽ አንዳለን ይያሉ ነው ዴ ባንድም በደስታ ያ
سلبا لبيتي من ما تنشي تبلش علينا I mean very very on juicy عند مراتنا لطول سمان من دونا غرو ديت نوستي وكاندا سالة شيني مسالة كونجي يمستي زما كونجو كونجو جوش مولد على لب قديت عنو عدل لندي سلازي وكاندا سالة عند ما يتون دزابلوني على زروا ما يفزع تبع لي جاب الزوت سيت ليج او ماي جاش ليلا سوستينغ اسيت በጣም ይገርምሽ ገና እንደ ተረገዘች ሆድ ውስጥ ያለች ወንዱ ልጄ ያ ወንድ ይፈልግ ነበር አልተሳካም ስለዚህ ሴት በመሆኗ እባካችሁ ከቻላችሁ ወንድ አስደርጉልኝ አለ ወይ ሞክር እንግዲህ ዋን ሞር ትችላለህ እንግዲህ አሁን አየሽ ይሄ ጥያቄው አምስተኛ እንደዲ ያረገ አረግ መሰለኝ ያስብኩ ሞክራን ግን በጣም ይገርምሽ እዛው ላይ እንዳለ ስም ግን እኔ ነኝ የማወጣው አለ ማን አላት ሊያት አላት Oh, wow. That's a good thing. That's a good thing. But if you have a drama, you can't do it. በደም አዎ ካም ስልክ ተዋወቅን ጊዜ ጀምሮ በቃ አንድ ላይ ነበር ስለዚህ አንድ ነገር ስታቃየ በዚህ ነው እግዚአብሔር ነው ባርኮኛል ምለው ምን አይነት ሰው መሆኑን ማወቂና ቼ ሰው እንዳመልጠኝ ማለት እሱ እንግዲህ ከእግዚአብሔር የተሰጠ gift ነው ይያስባል አንዳንድ ይቆ ያመልጣናል ጥሩ ሰው ሴቶችም ወንዶችም ያመልጣቸዋል ሌላ ነገር ስታስቡ አይደለ ግን ጥሩ ሰው በእጃችሁ ስትይዙ አፈፍ መሰለኝ ኦ ይሄ ደና አንዳንድ ሰው አይቶ ማይጠግባል ችግር ነው አሱ እግዚአብሔር ጥሩ ነገር ሰጥቶት ግዴለም ከሱ የተሻለ ይኖራል ይላል በሱ አላምንበትም እሱ ታይም ዌስት ጊዜ ማጥፊያ ኑሮ ማጥፊያ ገንዘብ ማጥፊያ ነው እሱ ሰብሰብ ተደርጎ መኖርን የመሰለ ነገር የለም ሰው እኮ ሳይሰበሰብ ያድጋል ትልቅ ቦታ ይደርሳል እዚህ እዛ ስትል ገንዘብ ይባክናል ኑሮ ይባክናል እድሜ ይባክናል ብዙ ቆሞ የቀሩ ላግባ በሚል ስሜት ውስጥ ያሉ እዚህ ተመልካቾች ታዩኛልና ባል በምን ያስታውቃል? አይ ቦይፍሬንድ አለ? ወይ ጉድ እዳውስት ሊያስገባይ ነው አሁን እኔ እንድታወሪ መፈልገው ትዳር የትዳር ወንድ ምን አይነት ነው? እኔ እንግዲህ ሰው ማንነቱ መጀመሪያ ማንነቱ ነው አይደለ? እውነተኛ ሰው ነው ወይ? ቤተሰቡን ይወዳል ወይ? ሰራተኛ ነው ወይ የሚለው ማለት ጎበዝ ሰው ነው ወይ ጥረት ህልም ያለው አላማ ያለው ሰው ነው አሁን ያለበትን አትመልከቱ የቶቼ ወደፊት ግን ምን ላይ ለመድረስ ይችላል ይሄ ሰው ያብረን ምን ቦታ መድረስ እንችላለን የሚለው ኢንተግሪቲ ኦነስቲ እና ጥሩ ሰው ሲሆን ነው ሌላው በሙሉም ይጨመር ሌላው ኤክስትራ ነው ይሄ በተለይ እኔ በህይወታችን ብዙዎቻችን ያየነው ነገር ነው አይደለ ከትንሽ ጀምረህ ነው ትዳር ላይ አንድ ቤድሩም ዩ ኖ ዜሮ ፈርኒቸር ጀምረህ ነው ትልቅ ቦታ እሱም ደግሞ አብረስ ታድግ ነው ደስ የሚለው ስለዚህ አትሸወዱ it's not material things it's የሰው ማንነት ነው ዋናው ይሄ ነው መከረው ወንዶችም ቢሆን እንደዚህ ማንነቷን ምን አይነት ሰው ናት ቫልዩ ምን ላይ ነው የምታረገው ዩ ኖ ውበት የሚጣፋ ነገር ነው ከድሜ በኋላ ይሄ አሁን ከ10 አመት በኋላ ሄለን ይሄን አትመስልም የታወቀ ነው it's fact እሱን መቀበል መቻል አለ እርግጠኛ ነገርሽ ከዚህ የበለጠ ታምሪያለሽ ሂድ ዛራስ እድሜ ከጤና ይስጠን እንጂ ይበልጥ ምክንያቱም እኔ ውስጥሽን የሚያበላሽ ምንም ነገር አታረጊም እሺ ስለዚህ እስከሽው ድረስ ይያማረ ይየጎመራ የሚሄድ ይመስለኛል አዎ ስለዚህ በውበት አትሸወዱ ማውበት ቆንጆ ነው ደስ ይላል ያው የሴፍየን ይስተያቱ አላችሁ ከጸባይ ጋር ነው የሰጣት እሱን ገባ እሱንን ፈልግ ማለት ነው ጸባይ ነምበር 1 ከዛ ደግሞ መልክ ከዛ ሁሉ ነገር ማለት ነው አይደል it's a fact አሁን ይሄ ስዋይፕ ጀነሬሽን ገባ ይሄንን ሁሉ ስታይ ቲክቶክ ላይ እንዲ ብሎ ሲያዩ ሌላ ነገር ሐሳባችን ይሸወዳል መሰለኝ አይደለ ትንሽ አይደል አው ስለማይ ነው ሁለት የተለያየ ነገር ስለማይ ነው አፍቃሪ ተብሎ ይሆን እንዴ ያለ ልጅ አለ ያፍቃሪው መጣስ ያፍቃሪው ከዛ ባል ተብሎ ደግሞ የኔ ፎቶ አለ እንዴ ቤተሰብ ምትወስደው ለከና የባል ፊት ይሄ መስለኛል መላጣ ቦርጫ ነው ባል ፊት የኔ ባል ግን ደስ አይደለም ሰው ምን ይባላል ታዲያ እሱ አይሽ እግዚአብሔር መርጦ ሰጠሽ ወይኔ ጉዲ ዛሬ እሺ ከተል ስለዚህ ለሄለን የሰጠውን ለእናንተ ሚስታችሁ ቆማችሁ ለደረጃችሁ Thank you.
هل ينجري empower this ولا تشياس رسبات خدار سباتنا سمنت ببيني ما دارش هلا تشوم تجاوز أشوار تكيد بتليبر بتليبر نعم سلزي لما عندنا سو مجزاتن دي تشل بينو access ولا سوون دينورو سلزي كسن ساعة جمرو كدامي 5 ساعات وات سكمش الرشا كدامي هو دجموت وات الران على دللا كسو بحالا 12 ساعات جمرو بكن دعملت أشو نو تمارو شو بارجو تزنانو كنا أشون كنيا جرا سالفو كأم نجار كميسة روسا وشكا زنايا لا تشا سالفو كل أشون نجابنا يا أنجديك يلبو دا جينات بزونا جرا بنشوا وات دسيلين يعني جن أني من لا تعلو سوام بكربو تاجر قالش بيجاس بارلو بايوغرافي إن دمودة ديش قلله هو تيراسشين بايوغرافي أفش بزوجي ما روب بطالب ياس بارلو تكابين يالش ديك بادي استاتنش تنعند السرامت ستأنجيو تاني Thank you انجري أسلونيش كالب نمام مسجنو Thank you بطام هيلاني شون Thank you لديمي كاتين هستش هو دشا ميلي Thank you so much